ሰላም ክብሯትና ክብሯን የመኒሲው ቤተሰቦች ዛሬ ደግሞ እስቲ አንዲት ነገር ላሳያችሁ። ፍሪ ኤልቲሲ ወይም ሊትኮይን ነው የምናገኝበትን አፕሊኬሽን ነው ማሳያችሁ። እሺ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ቻናላችንን ሰብስክራይብ ያላደርጋችሁ ካላችሁ ቻናላችንን ሰብስክራይብ አድርጉ። እሺ ወደ ፕሮግራማችን እንሂድ። መጀመሪያ ወደ ፕሌይ ስቶር ላይ እንገባለን። የአፓስን ፎቶ ፖንግ ይባላል። እሺ ፕሌይ ስቶር ላይ እንግባ። ሰርች ባሩ ላይ ፎቶ ፖንግ ብለን ሰርች እናደርጋለን። ከዚህ እንደምትመለከቱት ሁለተኛ ላይ ያለችዋን አፕሊኬሽን ማለት ነው። ይቺኛውን የማሰምርላችሁ ይቺን አፕሊኬሽን ዳውንሎድ እናደርጋታለን። እኔ ከዚህ በፊት ዳውንሎድ ስላደረኳት እሺ ቀጥታ ወደ አፕሊኬሽኑ ገብቼ ላሳያችሁ። ስንገባ ወደ አፕሊኬሽኑ ይህንን ይመስላል። ይሄው እንደምትመለከቱት ነው ዳሽቦርዱ ይሄን ይመስላል። ከዛ እናንተ ለመጀመሪያ ጊዜ ዝም ብላችሁ የምትጫወቱ ከሆነ ምንም አይነት ኤልቲሲ አይከፍላችሁም። ምን ታደርጋላችሁ? ዋሌት የምትሏን ትነኩና እኔ ከዚህ በፊት አካውንት ስለከፈትኩ ዋሌቷን እንደነካችሁ ሁለት አማራጭ ይመጣል። ፌስቡክ ወይንም ደግሞ በጂሜል በጉግል አካውንታችሁ ግቡ ይላችኋል። አንዱን ትመርጣላችሁ። ከዛ እንደገባችሁ እንደዚህ አይነት ይመጣላችኋል። እዚህ ጋር ምን ታደርጋላችሁ መሰላችሁ? ዊዝድሮ የምታደርጉበትን ኢሜል ወይም አሊያም ደግሞ ይሄ የኮይንቤዝ ኢሜል አለ። እሱን እዚች ጋር ታስገባላችሁ። የኔ ኢሜል ይሄ ነው። ደን አፕዴት አካውንት ኢንፎርሜሽን የሚለውን ክሊክ ታደርጉታላችሁ። አንዴ ያው እንደምታ አካውንት ኢንፎርሜሽን ሴቭ ሰክሰስፉሊ ብሏል። እሺ ከዛውን አንባክ እንልና እንጫወት እስቲ ፕሌይ። ጌሙ ያው በጣም ቀላል ነው። ሮቴት እንዲህ ስክሪናችሁ ሮቴት እያደረጋችሁ ነው የምትጫወቷት። በጣም ቀላል የሆነች ጌም ነች። ይኸው እንደምትመለከቱት 400 2034 እያለ ይጨምራል። ፎርሽኩኝ። እሺ ወደ ሆም ፔጅ ልመለስና አሁን ደግሞ ዊዝድሮዋሉ ላሳያችሁ። እሺ ዊዝድሮዋሉ ማክሲመሙ 40,000 ላይቶሽን ነው ማለት በቢትኮይን እንትን ሳቶሺ እንደሚባለው ሁላ ለቢትኮይን ለኤልቲሲ ደግሞ ላይቶሽን ነው የሚባለው። ስለዚህ ምን ታደርጋላችሁ? እኔ ከዚህ በፊት ለሙከራ ያህል 130 አውጥቼ ነበረ። እሺ ለእናንተ ደግሞ ላሳያችሁ። ክላይም የምትል በተን አለች። እሷን አንዴ ክሊክ ታደርጋላችሁ። ከዛ ክላይም ዩር ፎር 436 ፎቶን ይላል። አዎ በግን ዊዝድሮ ማድረግ የምትችሉት እዚህ አፕሊኬሽን ላይ በየ3 ቀን ውስጥ ነው። ስለዚህ ያስ ኦፍ ኮርስ እንለዋለን። ፕሊስ ዌት ብሎናል። አንዳንዴ ካፕቻም ሊመጣ ይችላል። ክላይም ሰክሰስፉሊ። ይኸው ከላይ እንደምትመለከቱት የኤልቲሲ ኖቲፊኬሽን መጥቶልኛል። እዚህ ገብቼ ትራንዛክሽኑን ላሳያችሁ። ያው ትንሽ ኮይንቤዝ ሲገባ ትንሽ ያዝጋል። እንደምትመለከቱት ይሄውና ትራንዛክሽን ይሄውና 44 ማለት ነው። ኦኬ የመጨረሻውን ይቀንሳል። የሆነች ያህል ይቀንሳል። እንግዲህ በጣም ብዙ የምትጫወቱ ከሆነ እስቲ አስቡት በጣም ብዙ ታገኛላችሁ ማለት ነው። እሺ እኔ ያወጣሁት 566 ይላል እዚህ ላይ። እዛ ግን የላከልኝ አይ ቲንክ 44 አይሆንና ቪተርን ለሊሚትድ ምናምን የሚባል ከሚባል ድርጅት ነው የተላከልኝ። መጨረሻው 44 ነው። ትንሽም ብትሆን ግን እንዲህ እያደረጋችሁ በጣም ብዙ መስራት ትችላላችሁ። እንግዲህ የዛሬ ፕሮግራም ይሄን ይመስል ነበረ። በሌላ ፕሮግራም እስከምንገናኝ ድረስ ትንሽ ቺንጌም በደንብ ተጫውቷት ስላለ የሆነች ፈን ነገር ነች፣ ደስ ትላለች። የሆነ ቻሌንጅ አላት። የሆነ ሮቴት ምናምን ነገር ስታረጓ የሆነ ታይም ላይ ደግሞ ትከፋፈላለች። ያው እንደምትመለከቱ 8 10 ሆነ እያለ ይጨምርላችኋል። ያው ፎርሽኩኝ። እስቲ ሆም ላይ ገብተን ነው። ያው ትንሽ ማስታወቂያም ስላለው ትንሽ ያው ቻል ለማድረግ ነው። ኦኬ ማስታወቂያው ትንሽ እስኪያልቅ ድረስ መጠበቅ አለብን። ምክንያቱም ድርጅቱም ገንዘብ የሚያገኘው ከነዚህ እናንተ ላያችሁለት ማስታወቂያ ስለሆነ
ያው እንጠቃቀም በሚለው እሺ ኤክስ በተመታለች ኤክስ እንላለን። ሆም ላይ ገብተን እስቲ እንየው ያለንን አሁን የተጫወትናትን እንደምትመለከተው 16 ሰጥቶናል ማለት ነው። 16 እንግዲህ በጣም አሪፍ ነው። ቀኑን ታይም ሰታችሁ የምትጫወቱ ከሆነ በጣም ብዙ ታገኛላችሁ ማለት ነው። እሺ አመሰግናለሁ። ቻናላችንን በድጋሚ ሰብስክራይብ ያላደረጋችሁ ካላችሁ ሰብስክራይብ አድርጉ። ይህንን ቪዲዮ መጨረሻ ላይም ያልገባችሁ ነገር ካለ ኮመንት ላይ ታይፕ አድርጉልኝ፣ ወዲያው መልስላችኋለሁ። መልካም ጊዜ እላለሁ።